ኦኬ፣ የተወደዳችሁ የፕሮግራማችን ታዳሚዎች በድጋሚ እንኳን ወደ ህዳሴ ለኢትዮጵያ የውይይት ፎረም በደህና መጣችሁ። ስሜቴን መቆጣጠር አቅቶኛል፣ እጅግ ተረብሻለሁ። እጅግ ማከብራቸው፣ መወዳቸው፣ ማደንቃቸውን ለደብሊው ኤች ኦ ውድድር አሸናፊ የሆኑት ዶክተር ቴዎድሮስ አድሃኖምን አሁን አግኝቻለሁ። ይሰማል አይሰማም? ወገኖቼ ይሰማችኋል? ኦኬ፣ ይሰማል። ታንኪዩ ኢዛናይ፣ ታንኪዩ። ኦኬ ሁላችሁም በናፍቆት እንደምጠብቁ አውቃለሁ። ከመላው ዓለም ያላችሁ ኢትዮጵያውያን በመጀመሪያ ከራሳቸው አንደበት እናድምጥ። ያደረጉትንም ንግግር ሁላችሁም ሰምታችኋል። ከውስጥም ትናንትና ጄኔቫ ላይ ደጋፊዎች ባደረግነው ሰልፍ ላይ እንደምታውቁት ማታ ላይ ወጥተው እንዲያነጋግሩን ጓጉተን ነበር። ብዙ እንትኖች ነበሩ። እግዚአብሔር ታላቅ ነው። አሁን የምንወደውን የምናከብረውን ለኢትዮጵያ ላሰጠን ላበረከተልን አገልግሎት ነፍሳችን ሀሴት እንድታደረግ ያደረገን ድንቅ የኢትዮጵያ ልጅ መስመር ላይ ይዣለሁ። ዶክተር ይሰማዎታል? ይሰማል፣ ይሰማል። ኖር ጸጋዬ፣ በዚህ ሰዓት በዚህ መልክ ከመሸ በኋላ በመቅረቤ በጣም ይቅርታ ጠይቃለሁ። ከሁሉ አስቀድሜ ይሄ ክብር፣ ይሄ ኩራት፣ ይሄ ሞገስ የቴዎድሮስ ብቻ ሳይሆን የእያንዳንዱ ኢትዮጵያዊ የእያንዳንዱም አፍሪካዊ ነውና ከሁሉም በላይ እንኳን ደስ ያለዎት። በጣም በጣም ነው የምናመሰግነው። የሁላችንም ደስታ ነው፣ እኔ ብቻ አይደለም። ለድጋፋችሁ በጣም በጣም አመሰግናለሁ። ትላንትም ለመምጣት እንትን ብዬ ነበር፣ መንገድም ጀምሬ ነበር፣ ግን አልሆነም። አመሸ። ከምርጫውም በኋላ ንግግር ማድረግ ነበረብኝ። የእያንዳንዱን ክልል ንግግር ማዳመጥ ነበረብኝ እና በጣም ነው የመሸው። ከዛ በኋላ እንግዲህ ሊሆን አልቻለም እና እግዜር ያክብርልኝ። በጣም በጣም ጥሩ ነገር ጋችሁ ስመጣና ባገኛችሁ ደስ ይለኝ ነበር። ነገር ግን ይሄን አጋጣሚ ተጠቅሜ ደግሞ በጣም አመሰግናለሁ ነው የምለው። ለወደፊት እንግዲህ በአካል እንደምንገናኝ ተስፋ አደርጋለሁ። አሁን ቅርባችሁ ነው ያለሁት፣ አብረን እንደምንሰራን እተማመናለሁ። አመሰግናለሁ። ዶክተር በጣም እጅግ አመሰግናለሁ። ምናልባት አንድ ወንድሜ ከአምስተርዳም ከሆላንድ ድረስ መጥቶ ድምፁም ተዘግቷል፣ በእርግጥ በትናንትናው ፕሮግራም የሚለውን ለመስማት እድሉን ልስጠው። ኢዛና ማይኩን ውሰድ ከአምስተርዳም። እሺ፣ በመጀመሪያ ደረጃ ዶክተር ቴዎድሮስ እንኳን በሰላም ለዚህ አበቃ። በጣም ደስ ብሎኛል። ምክንያቱም አንቱ ማለቱ አስፈላጊ አይደለም። ያው ስታገኘኝ በምታስታውስበት ሰዓት የተነጋገርነውን ነገር እግዚአብሔር ለዚህ በማድረሱና ያቺ ጽሁፍም የመለስካትም ለዚህ በመብቃቷ ደስ ብሎኛልና ቃሉ ደርሷል። እግዚአብሔር ይጠብቅህ። በጣም ደስ ብሎኛል። ዶክተር ቴዎድሮስ አንድ የምጠይቅ ጥያቄ አንድ ብቻ ነው። የኢትዮጵያ ሕዝብ ከዳር እስከ ዳር ድረስ እንድትመረጥ ውጤት እንድታመጣ ሁሉም ጸሎቱ እንደነበረ በደንብ ጠንቅቀን እናውቃለን። ዶክተር ቴዎድሮስ አንድ አደራ፣ አሁንም ልካችን ጽሁፍ እንደ ጻፍኳት አንድ አደራ ልጠይቅ። ለኢትዮጵያ ህዝብ አሁን ምንድን ነው የምታረግለት? አሁንም እደግማለሁ፣ ዶክተር ቴዎድሮስ ለኢትዮጵያ ህዝብ አሁን ወደፊት ያ ምስኪን፣ ያ ድሃ፣ ያ ምንም ራቁቱን የሚሄድ ህዝብ ምንድን ነው በአቅም ልታደርግለት የምችለውና ይችን ቃል ብቻ ነው። እግዚአብሔር እንኳን ለዚህ አበቃ። በጣም ደስ ብሎኛል። እስራኤል ነኝ ከአምስተርዳም። ዶክተር ማይኩላንድ በጣም ለማመሰግነው ኢዛና፣ እንግዲህ አሁን እንደሚታወቀው መጀመሪያ በኢትዮጵያ መንግስት ጋር ነው የጀመርኩት ዘመቻውን። ከዛ ደግሞ ያ የአፍሪካን ድጋፍ አመጣ። አሁን ደግሞ የአፍሪካ ድጋፍ የዓለም ጤና ጥበቃ ኃላፊ ወይም ዳይሬክተር ጀነራል ነው የሆንኩት። ስለዚህ መጀመሪያ ማስቀመጥ ያለብን የዓለም ጤና ጥበቃ ድርጅት ኃላፊ መሆን ሁሉንም ዓለም በኩል ማየት ይጠይቃል። ስለዚህ አንዱ እሱ መሰረታዊ መሆኑን ማስቀመጡ ጥሩ ነው። ከዛ ቀጥሎ ግን ቅድሚያ የሚሰጣቸው አካባቢዎች ይኖራሉ። አሁን ለምሳሌ አፍሪካ ቅድሚያ ይሰጠዋል፣ ሌሎችም ታዳጊ ሀገሮች ቅድሚያ ይሰጣቸዋል። ከዛ ውስጥ ደግሞ ሀገራችን አንደኛ አፍሪካ ውስጥም ስላለች ለአፍሪካም ቅድሚያ ስለሚሰጥ፣ ሁለተኛ ታዳጊ ሀገርም ስለሆነች ለታዳጊ ሀገሮችም የዓለም ጤና ጥበቃ ድርጅት ቅድሚያ ስለሚሰጥ፣
ስለዚህ የሚገባትን ታገኛለች ማለት ነው። ሁሌ ኢትዮጵያ ውስጥ የምንለው ምንድን ነው? የሚገባንን ማግኘት አለብን እንጂ ሌላ ድርሻን አንፈልግም። ስለዚህ የሚገባትን እንድታገኝ ያው ሰራለሁ። ህዝባችንም የሚፈልገው የሚገባውን ማግኘት እንጂ ከዛ ውጭ የሚፈልገው ነገር የለም። ምን ያለም ጤና ጥበቃ ድርጅት ኃላፊ ስለሆንኩ ማለት ነው። ለአፍሪካም ቢሆን ያ ነው። አሁን ያለፈ ነገር ከተገቢው በላይ የአፍሪካ ያገኛል ማለት አይደለም። የዓለም ጤና ጥበቃ ድርጅት ኃላፊ ስለሆንኩ የሚገባውን ግን ያገኛል። ከዚህ በፊትም ሲታገል የነበረው የሚገባኝን ማግኘት አለብኝ በሚል እንጂ እላፊ ላግ የሚል አይደለም። ሌላውም ዓለም ቢሆን የሚገባውን ያገኛል ማለት ነው። ስለዚህ ያኔ አገልግሎት ፍትሃዊ የሆነ ድጋፍ ለሁሉም የሚኖር የማድረግ ነው የሚሆነው። እና እዚህ ደግሞ ብቻዬን የምሰራው ሳይሆን ከዚህ በፊት አብረን ስንሰራ እንደነበረው የሁላችንም ተባብሮ መስራት የኢትዮጵያን ብቻ ሳይሆን የአፍሪካን ብቻ ሳይሆን የሁሉም ዓለም በጋራ የመስራትን እንግዲህ ጥያቄ ያነሳል ማለት ነው። አመሰግናለሁ። ዶክተር ከአሜሪካ ከሀገር አሜሪካ አንድ እህት አለች። ከሱ በፊት እኔ ባቀረቡት ንግግር ላይ አንድ ልብ የነካ ነገር ሰምቻለሁ። ከአፍሪካ ስለሆነ በሚል ድምፅ እንድትሰጡኝ አልፈልግም፣ ብቃት አለው ኮምፒተንት ናችሁ ካላችሁ ብቻ እንድትመርጡኝ ነው የሚፈልገው መልእክት የሚለው እጅግ ልብ ይነካል። የእኔ ኩራት የሆነው ጥቁር ኮምፒተንት አይደለም አይኪው ደካማ ነው ይባል የነበረውን የሰበረም ስለሆነ ነው። ዩ አር ማይ ሂሮ። እና ይሄ ንግግር የመጣው ግን ከምንድን ነው? ያንን ለማለት የተደፈረው ለምንድን ነው? በጣም በጣም ጥሩ ጥያቄ ነው። ያን ለማለት የተደፈረው ምንድን ነው? ከተወዳዳሪዎቹ ሲመጣ የነበረው ነገር አፍሪካዊ ስለሆነ አፍሪካዊ ነኝና ከዚህ በፊት ደግሞ አፍሪካዊ የዓለም ጤና ጥበቃ ድርጅት ኃላፊ ሆኖ ስለማያውቅ ኃላፊ መሆን አሁን ከአፍሪካ የመጣ ሰው መብቱ ነው የሚል አፍሪካን እያነሱ ስለሆነ ይሄ ደግሞ ትክክል አይደለም የሚል ክርክር ሲያነሱ ነበር። ነገር ግን ወደ ውድድሩ ስንገባ ኢትዮጵያዊ ስለሆንኩ ወይ አፍሪካዊ ስለሆንኩ በዙር በሮቴሽን ወይም ደግሞ በአፍሪካ ውስጥ ይሰራሉ ያ ልምድ መኖሩ ደግሞ ለአፍሪካ ብቻ ሳይሆን በዓለም ደረጃ ያለውን የጤና ችግር ለመፍታት ይጠቅማል። ስለዚህ ባለን አቅም መወዳደር እንችላለን ብለን የገባ ነው። ልክ እንደ እኛ ሯጮች እንደ ሀይሌ፣ እንደ ቀነኒሳ፣ እንደ ጥሩነሽ፣ እንደ ደራርቱ ማለት ነው። ስለዚህ አቅሙ ስላላቸው ነው የገቡት። እንደዛው ሰው አቅሙ አለን፣ ልምዱ አለን፣ ለዓለም እንግዲህ አስተዋጽኦ ማድረግ እንችላለን የሚል ነው። ግን ተወዳዳሪዎቹ ክፍል እንዳልኩት ገለበጡት። እንዴት ብሎ አቅም ስለሌላቸው በዙር የእኛ ተራ ነው ብለው ነው የገቡት የሚል ነው። ስለዚህ ያስረገጥኩት ለዛ ነው። እኛ የእኛ ተራ ነው ብለን አልመጣንም። አፍሪካዊ ስለሆንኩም ደግሞ አፍሪካዊ ስለሆነ ነው የምንመጣው የሚለውንም አልፈልግም። መምረጥ የምትችሉት ኦር መምረጥ ከፈለጋችሁ ግን መምረጥ ያለባችሁ እንግዲህ ካለኝ አቅም አንጻር ነው ወይ ከዚህ በፊት ከሰራሁት ስራ አንጻር ነው የሚል ነው። የሰራ ነው ስራ ደግሞ ሲታይ ከሌሎቹ ተወዳዳሪዎች ጋር ሲነጻጸር እኔ ድሉም ስላገኘው ነው። እነዚህ ከኔ ጋር የተወዳደሩት በጣም አቅሙ ያላቸው በጣም ኢንተሊጀንት የሆኑ ሰዎች ናቸው። ነገር ግን እኔ የተፈተንኩትን ያህል ደግሞ አልተፈተኑም፣ አላጋጠማቸውም። ስለዚህ ብቃቱ የመጣው ከመፈተንም ነው። አሁን እኔ ጤና ሚኒስትር ሆኜ ሰርቻለሁ ብዙ አመት። የሀገራችንን የጤና ስርዓት ለማሻሻል ሰርቻለሁ። ያንን ሰጥቶኛል። በዓለም አቀፍ ደረጃም እነሱ ከዚህ በፊት ያልመሩት የወባ ፓርትነርሽፕ፣ የዩኤን ኤድስ ፓርትነርሽፕ የቦርድ መሪ፣ የዚህ የእናቶችና ህጻናት ቦርድ እንደዚሁ መሪ፣ የግሎባል ፋንድ በተለይ ግሎባል ፋንድ ትልቁ እሱ ነው።
በአንድ ጊዜ እስከ 11.6 ቢሊዮን ዶላር ነው ሬዝ ያደረገው። እኔ ሊቀመንበር እያለሁ የቦርዱ የእነዚህም አመራር ነበር። ስለዚህ በዓለም አቀፍም በሀገር ውስጥም በጤናም ውጭ ጉዳይም ከሆንኩ በኋላ ደግሞ ከአካባቢያችን ጀምሮ በዓለም አቀፍ ደረጃም ድርድር የሚያስፈልጋቸው ጉዳዮች በተሳካ ሁኔታ እንደሰራን የሚታወቅ ስለሆነ በአቅም ሲታይ ከሌሎቹ ጋር የተሻለ ነገር እንጂ ያነሰ ነገር ይዘን አልገባንም ነው። ይህን ለማስረገጥ ነው። በችሮታ የሚመጣ ነገር ደግሞ ጥሩ አይደለም። ስለዚህ ዓለም ያን እንዲያይ ያን እንዲ ሁላችንም እንዲያቀን ከዛ ደግሞ በአቅም እንዲመዝነን የሚሰጠውን ምርጫ አቅምን መሰረት ያደረገ እንደሆነ እንዲሆን እንዲያደርጉ ነው። የቦርድ ኢንተርቪው ካደረግንም በኋላ የጥር ወር ውስጥ ተመሳሳይ ጥያቄ አቅርቤ ነበር እና በብዙ ሀገሮችም ተቀባይነት አገኘ። ስለዚህ ያን ማለቱ ምንድነው የሚጠቅመው? አገሮች እነዚህ ድምፅ የሚሰጡት መለስ ብለው ምን ሰሩ ተዳዳሪዎቹ፣ የእንግሊዙ ምን ሰራ፣ የፓኪስታኗ ምን ሰራ፣ የአፍሪካው የኢትዮጵያ ምን ሰራ ብለው ያያሉ። ስለዚህ እሱ ነው ዋናው እና ተወዳድረን ሮጠን ያገኘ ነው። በችሮታ የመጣ ነገር የለም። ይሄን አስቀድሞ አስረግጠው ደግሞ በችሮታ ልትሰጡን አንፈልግም ማለቱ የበለጠ ለሀገራችንም ለአፍሪካም ኩራት ነው። እጅግ በጣም አመሰግናለሁ ዶክተር። ምናልባት ከቦታው ላይ ከውስጥ ውጭ ላለነው ሪፖርት ይደርሰኝ ነበር እና ለውጭ በፓልቶክ ላሉ ወገኖቼ ደስታ ላበስር ስል እያለቀሰች ደስ ብሏት ደስታዋን የገለጸች እህት ከካናዳ ነበረች። ደሴ ደሴ ካለሽ መልካም ምኞትሽን መግለጽ ትችያለሽ። አለሚ ማይኩን ውሰጂ። መጀመሪያ በጣም መሽቷል። ከሆነ ጉዳይ ላይ ነው እና ያመጣሁት፣ ከዚህ በላይ አላስተናግድም። እሺ ደስዬ ካለጥሎ ትወስጃለሽ። ኦኬ፣ በጣም ነው የምናመሰግነው። ኮንግራቹሌሽን ሰር፣ እንኳን ደስ አሎት። በጣም ነው የምናመሰግነው፣ በጣም ነው የምንወዱት። ይሄ የኢትዮጵያ ትልቅ ድል ነው። እናመሰግናለን ለእርሶና ለካምፔን ቲም ኮንግራቹሌሽን ስንላለን። እኔ እንኳን የምጠይቀው ጥያቄ ለእርሶ ላልመረጡት ወገኖች ምንድን ነው የሚያስተላልፉት? ዩዥሊ አሜሪካን ሀገርም ካምፔን ሲደረግ ፕሬዚዳንቶች ዊአር ዋን ነው የሚባለው እና ላልመረጡት ሰዎች ራሳቸው ሰዎች ምንድን ነው የሚያስተላልፉት መልእክት? ሌላው ደግሞ ጠቅላይ ሚኒስትር መለስ ዜናዊ የእሳቸው ቪዥን ሙሉ በሙሉ ወይንም በከፊል ተሳክቷል ወይ? አይሱ ብሬክ ተደርጓል ወይ? ዱ ዩ ቲንክ ላይክ ዘ አይስ ሃዝ ቢን ብሮከን የሚል ጥያቄ ነው። አመሰግናለሁ። ኮንግራቹሌሽንስ፣ እንኳን ደስ አለን። ይህ የኢትዮጵያ ብቻ ሳይሆን የአፍሪካ ሁሉ የዓለም ሁሉ ደስታ ነው እና በድጋሚ ኮንግራቹሌሽንስ ሰር፣ ታንክ ዩ። ሰማለሁ ብዬ አስባለሁ። ሰማለሁ። እንዴት ናችሁ ሎሬትዬ? መቼም አንተ በጣም ነው የደነገጥኩት። እኔ እውነት አልመሰለኝም እሳቸው ወደዚህ ሩም ሲመጡ። እውነት ነው፣ በቃ ልትቀልድብን ነበር የመሰለኝ። አንተ ለቃል ታማኝ ነህ ሎሬትዬ። መጀመሪያ አንተን በቅድሚያ አመሰግናለሁ። በተረፈ ዶክተር ቴድሮስ ምን ብዬ ልግለጽዎት? እኔ ልግለጽህ ልበልህ? በቃ አንተ ማለት የኢትዮጵያ በቃ ምን ምን ማለት አልችልም። እኔ እግዚአብሔር አምላክ እድሜ፣ ጤና፣ መልካም የስራ ዘመን ያርግልህ። እኔ አንተን ምንም አይነት ጥያቄ አልጠየቅም። ዛሬ የምጠይቅህ እንደው ምንድን ነው ምን ሆነ መሰለህ፣ ለልጆቻችን ለያሉት ታዳጊዎች ሁሉ መብራት ሆንክ፣ ተስፋ ሆንክ፣ አቅም ሆንክ አቅም ሆንኩ ቀና ብዬ እንዲሄድ። እኔ ራሴ ላልተናገርኩት ሰው የለም፣ ላላወራሁት ሰው የለም። እኔ ራሴ ቀና አልኩ፣ ኮራሁ። እኔ የሆንኩ የሆንኩ ሁሉ መሰለኝ። እና ዘመዴ ደሜ የአገሬ ልጅ አሁንም በርታ፣ ለሁላችንም መብራት ነው የሆንከው፣ አቅም ነው የሆንከው፣ ተስፋ ነው የሆንከን። እግዚአብሔር አምላክ ቀሪ ዘመንህን የበራ እንደው ደስ የሚልህ እንደው መልካም ጥሩ ለሀገርህ አሁንም ቀኝ እጅ ሆነህ የምትሰራ የምትራራ ያድርገህ። ሌላ ምለው ነገር የለኝም። ቀሪው ዘመን የተባረከ ይሁን። አመሰግናለሁ። ማይክ ፍሬ መልሶ ማይክ ይዣለሁ። ዶክተር ስሜታቸውን መቆጣጠር አልቻለም። አብደናል ትናንት። ለዚህ ነው በጣም በጣም ለማመሰግነው
ይሄ አሁን ያለችውን የበለጠ ጉልበት እንዳገኝ ነው የሚያደርገኝ። ሪሊ እንደዛ ከኛ ጋር ከኔ ጋር ሌሎችም ከኔ ጋር ተሰሩት ለዚህ ውጤትን ላበቁኝ በቅርብ ሆነው ለምሳሌ ፕሮፌሰር ሰናይ ታቋት የሆነ ሰናይ ሲሳ እና ሌሎችም በጣም ጠንካራ የሆነ ቡድን የነበረን። ስለዚህ ውጤት የመጣው እዛ ምክንያት ነው። እህታችንም አሁን እንግዲህ የተሰማትን ኩራት የገለጸችው ጠንካራ የሆኑ ሌሎች ኢትዮጵያውያን ስላገዙ ነው። ብቻ የመሰጠሁት ነገር የለም እና የእሷ ስሜት አሁን ተረዳ። እንዲያውም ቅርቤ ያሉትን እንደዚሁ በጣም ጠንካራ የሆነ ይህን ዘመቻ ማታካት አለብን ብለው ከልብ ቆርጠው የተነሱ ሰዎች ስላሉኝ ነው። ስለዚህ በጣም የሚያስደስት ነው። ሌላ ወደ መጀመሪያው ጥያቄ ልምጣና አንደኛ ያልመረጡኝ ቁጥር ትንሽ ነው። እንደምታውቁት ወደ ሶስተኛ ዙር ተሸጋግሮ ነበር። የመጀመሪያ ዙር ከሁለተኛው ከወጣው ከአርባ በላይ ልዩነት ነበረ። 95 ለ50 ምናምን አካባቢ ነበር። በኋላ ወደ ሁለተኛ ዙር ስትሄድም 121-62 ነው የነበረ። ከዛ ወደ ሶስተኛ ዙር ስንሄድ 133-50 አካባቢ ነበረ እና 133 በጣም ከዛ ውስጥ ያልመረጠው ቁጥር 50 አካባቢ ነው የሚሆነው። ትንሽ ነው። ነገር ግን ዞሮ ዞሮ አሸናፊው እንግዲህ የሁሉም ዳይሬክተር ጀነራል ነው የሚሆነው፣ ለመረጠውም ላልመረጠውም። ዛሬም እንግዲህ ስናገኘዋል ነው የተለያዩ የሀገሮች ሚኒስትሮች አግኝተናል። ያልመረጡንም አግኝተናል፣ የመረጡንም አግኝተናል። ያልመረጡን በግልጽ እንዳልመረጡንም ነግረውናል። ነገር ግን አብረን መስራት አለብን የሚል ነው። ስለዚህ ለመረጥንም አመስግነናል፣ ላልመረጥንም እንደዚሁ አብረን መስራት የምንጠብቀናል። ስለዚህ ከአሁን በኋላ የመረጠና ያልመረጠ ልዩነት አያስፈልግም። አሁን የሚያስፈልገው ወደፊት ማየት ነው። ወደፊት ማየት ደግሞ ከመረጠና ካልመረጠ ጋር አብሮ መስራት ነው የሚሆነው። ነገር ግን የመረጠን ቁጥር በጣም በጣም ብዙ ነው። ሌላ የመለስ የወንድማችን የተነሳው ነገር በጣም የሚያስደስት ነው። መነሳቱ እንደሚታወቀው አገራችን ከነበረችበት ችግር እንድትወጣ መሀንዲስ የነበረው እንግዲህ ቅዱን ያዘጋጀው መለስ ነው ወንድማችን። እንግዲህ መሀንዲስነቱ ደግሞ በኢኮኖሚው፣ በፖለቲካው፣ በዲፕሎማሲው ብቻ ሳይሆን በጤናውም በትምህርቱም ማህበራዊ በሆኑትም ጉዳይ ነው። ዛሬ ኮራ ብዬ እንድናገርም በሚያስችሉኝ ምክንያቶች አንዱ እሱ መሀንዲስ ሆኖ የዘረጋው ወይም ደግሞ ያስቀመጠው ራዕይ የጤናውን ተጋርቼ ጥሩ ውጤት ማግኘት መቻላችን ነው። ስለዚህ የእሱ ራዕይ የእሱ ያስቀመጠው አቅጣጫ አፈራው የሚለው ትክክል ነው። አፍርቷል የሚለውን ማስቀመጡ ነው ትክክል ነው የሚል እምነት ነው ያለን። ስለዚህ ትክክል ነው። እሱ ነው ዋናው ምክንያቱ። ጥሩ አቅጣጫዎች ነበሩ፣ በጥሩ ሁኔታም ተፈጽሟል። ስለዚህ እሱን ግምት ውስጥ አስገብቶ ማለት ጠቃሚ ነው፣ ትክክልም ነው። በዚህ አጋጣሚ እንዲያውም ያው በህይወት ባይኖርም ቢለየንም እሱን ማመስገን ማወበሱ ትክክል ነው የሚሆነው። በጣም ታላቅ መሪ፣ በወጣትነት እድሜው ነው ያለፈው። ብዙ መስራት ይችል ነበር። እንግዲህ መቼም የሆነ ሆኗል። ከአሁን በኋላ ባለፈው ማዘን ሳይሆን እሱ ያደረገውን አስተዋጽኦ እንደዚሁ አሁን በህዳችን በተነሳ መሰረት ሪሊ በማመስገን ያደረገውን አስተዋጽኦ
እኛ ደግሞ ከኛ የሚጠበቀውን የበለጠ ለማድረግ መዘጋጀትን ዋናው እና አመሰግናለሁ። ክቡር ጥያቄ ለመጣችሁ ከልብ ከልብ ነው የማመሰግነው። ስለዚህ ጀርስ ሚላለ ታንኪ ክቡር ዶክተር ቴዎድሮስ አድሃኖም እድለኛ ነኝ ከእጅህ ላይ ሽልማት ተቀብያለሁ። ታሪካዊ ሰነድ ፎቶ ማስቀረቻለሁ። አደባባይ ላይ 7000 ዲያስፖራ በተገኘበት በስም ተናገርኩት ነገር ሳትከፋ ቅጭም ሳትል በፍቅር መልሰህ አጽናንተኛል። ባህር ዳር ላይ ቁጣችንን ተቀብለ ባስተናግደሃል። ይሄ ነው እሪ እንድንል ያደረገን። በቅርብ ያየነው መመስከር ስለቻልን ነው። ኢትዮጵያ ውስጥ ያሉት አርቲስቶች አብረው ምን እንደሚሆኑ ባይነስ ላይየን ነውና የኢትዮጵያ አምላክ እድሜና ጤና ይስጥልን። ጨዋ ሰው ደግሞ የነበረን የኋላን ታሪክ አይረሳም። በተለይ ለጠቅላይ ሚኒስትር መለስ ዜናዊ ያላችሁን ክብርና አድናቆት ከመሪዎቻችን እንዲስናደምጥ ልባችን አሴት ያረጋል። በበኩሌ ሌላ ማረግ ባልችል ይሄ ህዳሴ ለኢትዮጵያ የሚለውን የውይይት ፎረም መታሰቢያነቱን ለክቡር ለቀድሞው ጠቅላይ ሚኒስትር መለስ ዜናዊ ነው። ዴዲኬትድ ፎር ዘ ኤክስ ፕራይም ሚኒስተር ነው የሚለውና በዚህ ፎረም ውስጥ ይሄ መልክ ዛሬ በዚህ መልክ ሲዘከር በጣም ደስ ይለኛል። በቀደም ፍራንክፈርት ለህዳሴ ምክር ቤት እዛ ጠርተውኝ እጄ ነበር ይሄንኑ ስዘክር ነበርና በተለይ ከቴዎድሮስ አንደበት ደግሞ ይሄን ስሰማው እጅግ ኮርቻለሁ። የኢትዮጵያ አምላክ እድሜና ጤና ይስጥልኝ። ቀሪው ዘመን የተባረከ ይሁን። መልካም የሥራ ጊዜ ይሁን። ሺ ይሁንልን ዶክተር ኖርልን። ታንክ ዩ በጣም ነው ማመሰግናለሁ። እግዚአብሔር ታንክ ዩ በጣም አመሰግናለሁ። ውጭ የምትኖሩ ኢትዮጵያን ላደረጋችሁ ድጋፍ ያለኝ አክብሮት በጣም በጣም ታላቅ ነው። ከብዙ አካባቢ መጣችሁ ነው ሰልፉን ያካሄዳችሁት በጣም ደማቅ ነበር። እንግዲህ እንደዚህ አይነት ድጋፍ እንደዚህ ተባብረን ስንሰራ ሪሊ እናምራለን። አንድነታችን ነው ጥሩ። የተለያየ ነገር ሊኖር ይችላል። በአመለካከት ልንለያይ እንችላለን። አንዱ በግራ ሊሄድ ይችላል፣ ሌላው በቀኝ ሊሄድ ይችላል፣ ሌላው ደግሞ በመሀል ተርትረን ብንሄድ ሀገራችንን ወደ ተሻለ ደረጃ ልንወስዳት እንችላለን የሚል አመለካከት ሊኖረው ይችላል። የፈለገ ፖለቲካዊ አመለካከት ይኖረው፣ ኢትዮጵያ ግን ኢትዮጵያ ነች። ሀገር መውደድ እና የፖለቲካ አመለካከት ተነጥለው ማየት አለባቸው። የተለያየ የፖለቲካ አመለካከት ያለው ከሀገር መውደድ አንጻር ምንም ልዩነት ሊኖረው አይገባም። ሀገርን የሚጠቅም የሀገርን ስም የሚያስጠራ ነገር ሲኖር አንድ መሆን አለበት። ምንም የሚያለያየን ነገር መኖር የለበትም። ለሀገር የሚጠቅም ነገር ሲመጣ በፖለቲካ ልዩነት ምክንያት ለማፍረስ መሞከሩ ጥሩ አካሄድ አይደለም። ይሄ እንግዲህ ይህን ሊሰሙ ከዚህ አመለካከት ጋር ብዙም የማይስማሙ ግን አጋጣሚ ይህን መልዕክት ሊሰሙ የቻሉ ሰዎች ቢረዱኝ ጥሩ ነው የሚል እምነት ነው ያለን። አገር ከማንም በላይ ከመንግስትም በላይ ነች፣ ከአመለካከትም በላይ ነች። ስለዚህ ሀገራችንን እንውደድ። ለሀገራችን መጥፎ ነገር የሚያመጣ ነገር ባናደርግ እና ልዩነታችንን ደግሞ ሲቪላይዝ በሆነ በሰከነ መልኩ የምንስማማበትን ለማስማማት የማንስማማውን ደግሞ ልዩነቱን ጠብቆ በጋራ ለመስራት መነሳሳቱ ነው ጥሩ የሚሆነው። እኔ ባለፈው ቀናት ከዛ በፊትም ሳምንታት ወራት ያየሁት ነገር ቢሆን በውጭም በኩል የሚያስገምተን ነገር እየተፈጠረ ነው። ያስፈላጊ ነው ብዬ አላምንም። የሀገር ኢንተረስት እና የፖለቲካ ልዩነት ተነጣጥለው መታየት መቻል አለባቸው። ካልሆነ ለማንም አይጠቅምም፣ ለማንም አይጠቅምም። ኦፍኮርስ የሀገርን ኢንተረስት ልክ አድርገው በግል የፖለቲካ አመለካከት አንዳንድ ነገሮችን ለመስራት የሞከሩ ነበሩ፣ አልተሳካላቸው። ሰውም ገምቷቸዋል። እንደሚታወቀው ሰምታችሁ ሊሆን ይችላል እንግዲህ ይሄንኑ አሁን ያልኩትን አስተሳሰብ የማይጋሩ ሰዎች ለዚሁ ለምርጫ
በምንቀሳቀስበት ጊዜ መመረጥ የለበትም በሚል ለእያንዳንዱ አባል ሀገር 194 በኢሜይል አድራሻው በጣም በጣም በሚያሳዝን መልኩ ስም የማጥፋት ዘመቻ ያለው ደብዳቤ ልከው ነበር። ነገር ግን ማንም ሰው ሁሉም ገባቸው። ምክንያቱም እንደዚህ አይነት እንግዲህ ብዙ አመት ዓለም አቀፍ ደረጃ በሚታወቅ የጤና ሚኒስትርም ነበር፣ የውጭ ጉዳይ ሚኒስትርም ነበር፣ የወባ የዓለም አቀፍ ወባ ማህበር መሪ ነበርኩ፣ የኤድስ የዩኤን ኤድስ ማህበር መሪ ነበርኩ፣ የግሎባል ፋንድ እንደዚሁ ሁሉም። ስለዚህ ማንም ሰው ውሸት ሰብስቦ ቢመጣ ማንም ሊቀበለው አይችልም። ስለዚህ ማንም አልተቀበላቸውም። የሚገርመው ነገር በቦርዱ ኢንተርቪው ጊዜ 34 የቦርድ አባላት አሉ የአገሮች፣ 34ቱም ለእኛ ድምፅ ሰጡ፣ 100% ማለት ነው። ለእነዚህ ለ34ቱ ግን በግል ኢሜይል ተልኮላቸዋል። ስም የሚያጠፋ በሬ ወለደ ያልሆነ ነገር። ይሄ ከማንም ኢትዮጵያዊ የሚጠበቅ አይደለም። እንዲያውም ገመቷቸው ሲሪት አይነት ውሸት ነው። ይህ ሰው እየኮናቀዋለን ኬት ነው ይሄ ሁሉ እየተፈበረከ ያለው አዲስ እኮ አይደለም ለኛ ብለው ነው ንቀው የተዉት። ከዛ ወደ 194 ተገደበ ሞከሩ። እሱ ኢሜይሉም ደርሶናል መልስ ስጡም ብለውን ነበር። አይ እኛ መልስ አንሰጥም ስለምታውቁን እናንተ ራሳችሁ ፍረዱ፣ ስለዚህ መልስ የምንሰጥበት ምንም ምክንያት የለም ብለን ተው ነው። ግን እነሱ ያውቁ ስለነበር የላኩትን እያንዳንዱ አባል አገር የላኩት ኢሜይል ምንም ነገር አልሰራም። ከዛ ደግሞ አዳራሽ ውስጥ ገብተውም ጮሁ፣ እሱም አልሰራም። ምክንያቱም ሰው ያመዛዝናል። በጣም የሚያሳዝነው ነገር ሰው ያመዛዝናል ወይስ አያመዛዝንም የሚለውን ሳያዩ መግባታቸው ነው። ከዛ በላይ ግን እዚሁ ያሉ የእኛ ዳያስፖራ ከእንግሊዙ ተወዳዳሪ ጋር ደግሞ አብሮ መስራት ጀመሩ። በዛውም ፎቶ እየተነሱ እየለቀቁ ማለት ነው። ይህም ማንም አልተቀበላቸውም። እንዲያውም የሚገርመው ነገር ከተቃዋሚዎች ከእኛ ተቃዋሚዎች ጋር እየሰሩ እንደሆነ ዓለም አቀፍ ማህበረሰቡ ሀገሮች ማወቅ ይጀምሩ ይሄ ትክክል አይደለም በሚል እንዲያውም የተሻለ ድጋፍ ወደኛ መጣ። ምክንያቱም አካሄዱ ትክክል እንዳልሆነ ያውቃሉ። የፖለቲካ ልዩነት ካለ በሰከነ መልኩ ሊፈታ ይችላል። ስለዚህ በዚህ መልኩ መሄዱ ምንም ነገር ጥቅም የለውም። እነዚህ ሰዎች የፖለቲካ ልዩነትንም በበጎ መንፈስ ለመፍታት የተነሱ ሳይሆኑ ስም ለማጥፋት ለማጥቆር የተነሱ እንደሆኑ ነው ሰው የተረዳው። ስለዚህ አንድ ነገር ግን ሊሰመር የሚገባው እኔ ለምን አልደገፉም የሚለውን አይደለም የሚወሰድኩት። ሊቃወሙ ይችላሉ፣ ኢትዮጵያዊ ስለሆንኩ ወይ ከአፍሪካ ስለሆንኩ ይደግፉኝም አይደለም። ነገር ግን ተቃውሞም ቢሆን እንግዲህ በተሻለ አስተሳሰብ ተቃውሞ ቢመጣ ይሻላል። በሰከነ መልኩ ተቃውሞ ሊመጣ ይችላል። አሁን እኔ እንግሊዞች ተቃውሞኛል። በጣም የተከበረ እንግሊዛዊ ሚኒስትር የራሱን ተወዳዳሪ ትቶ እንግዲህ የኢትዮጵያው ወይ የአፍሪካው ተወዳዳሪ የተሻለ ነው ብሎ መስክሯል። ግን ሪሊ ሲቪላይዝ በሆነ መልኩ ነው ነገሩን የገለጸው እንጂ የራሱንም ተወዳዳሪ አዋርዶ አይደለም። ኦፍኮርስ ሁለቱም ተወዳዳሪዎች አጣቸዋለሁ። ከሁለቱ ተወዳዳሪዎች ውስጥ የኢትዮጵያ የተሻለ ነው። በዚህ በዚህ ምክንያት ስለሆነ ያቀረበው ያ የተሻለ ተደመጠ። ይህኛ ደግሞ የስም የማጥፋት ዘመቻ ስለሆነ ማንም ሰው አላዳመጠው። ስለዚህ አሁንም ምንም ቢሆን የተቃወሙት አዳራሽ ውስጥ ገብቶ የተናገረውም ቢሆን ሰልፍ የተሰለፉትም ቢሆኑ በፌስቡክ የሚናገሩት እንዲሆኑ ዞሮ ዞሮ ኢትዮጵያውያን ናቸው። ዞሮ ዞሮ እኛ ናቸው። በጥሰን ልንጥላቸው አንችልም። ነገር ግን ሁለተኛ መታየት ያለበት የእኛ ናቸው አንዱ ነው። ሁለተኛ ተቃውሞም ስህተት የለውም።
جن صوت يعني تكأمو ريلي الناسون بما يوارد من تبيهون ترونه تكأمو الناسون أوارد عندي الناسون عن تكأمو ليه المسألة كالتالي ناسار زينو لذي هن مخاط جوانو لوده في تن تكأمو قال له لي كأمو جوانو جن الناسون بما يوارد جارو إيه الناس هم يتحاون، أجرنهم سنديات هذا المجمل كبار أقول، مثل هذا معلق أصلاً، سؤال ثم أجوم، جني أجرنهم سنديات هذا، إيه بيأكل طوله، رأس الموارد كلوي مثلني، أجر الموارد هم يبعثنا، تلذي رجال لو بيأيو، بس كنا نرو بيأيو، ليه قراره مثل ما غير بيأركو. Yang dalam takut kena suri cakap awak, kena sum kena gawat cunak, kena bicara gawat cunak, kena teru. Yang Inggris itu ada dari dah, Inggris mana bahasa net lama ada dah almakarnya. Kena susun mata dengan cah, almakar ni dia orang benda susu silaun. Yang almakar dia susun mata dengan cah darah kacau ni dia dijemurum. Yang nak kata terima, zaman cajin. Betul mantas metahedan, betul. Positif mohonan, betul. Enak sundar, enak zatilar, gua zat ini dia lah dengan banilno, zaman cawan metahedno. Ia ada mute dalam tu kan. Selagi letak awam bihun, mute dalam itu ada tu. Niat sebut nazar kalla, niat metau. Ili merzam, bihun yang melihat miraj. Amro sayhot positif juga, najero cimbaran besar itu really la really la alam ini kita kena mikir, macam pelajar saya pun, amal kita tu juga kita harus susun turun ni politik kita kau mo, ni jadi kasihan ku. Alamat kerja, betul itu kan? Namun baru dari kerja yang mohon mohon acara itu, anda zaman itu kita ada dalam minat ni ada. Sebab ini hendak nasib dalam kerja dulu. Ini hendak anda nak buat kerja kajian rumah atau nak beri. Aduh, kalau naik badan anda ni akan, anda mai kat kelas juga bayi nombor. Negeri ini hendak nasib dia buat nasib kan dari turun awal. Lepas itu belajar di kerjaan. لا أعلم إني كمال والله إن بزعينت يسافر تكهير في المجمع رامي بودا والناس هم بيشاندوا أنا بياكل ثورنا أمي هونو ما أنا مني بودوا أشوف أهون المجارة شاذين كريم ما استلهم له أهون أجزاء جيّن طولة يتعدل له ريدي بعض كومنتات ما نور كفن له لا شو لا أعلم لا أعلم كنا من تسيزون من يدون أطول Pelajar, na, anda jangan lemah dengan mai dah tu makai, lemah semua dah tu lemah dengan mai dah tu. Pelajar ni boleh orang senang macam mana? Kau luka lagi, sun mai tu ni tu macam ni. Betul, kata pelajar na, ini lelah anda memerhatikan mereka ni ni pencuai orang. Alam bismu cikgu itu Allah tahu. Ini golat, bagus mantas naya. Kelajar ini naya mereka. Semua berjaga kotak kotak resto kotak. Lajar aja ini on. Insyaallah bagus. Aman kader mana bagus mantas mana. I hope they will get back to their senses. Orang insyaallah pada ini nanti nanti ini kerana ini. Ingin kerau kerau. Doktor Baunat. Doktor Baunat, tenantenna uci lai berkelai terbionoro. Sau yalek esna berbafikar. Nanyi betam tekit vokal kau nutwastakar. Ziyahun ku formulai. Ya formatu bami fakdomalk. Aba baiset alu. You are my hero ilalu. Tata cuni atau alu bermigel sempat ada nak atau nak fakrat cun. Kadang-kadang kerana culi dah mohon nanti destaun setabasir bambano.
እና ዶክተርን ማን ነው ለምንል በቅርብ ስላየን ስላወቀን ነው ምስክርነት የምንሰጠው። ይሄ ክብር የዶክተር ቴዎድሮስ ብቻ አይደለም፣ የኢትዮጵያ አምላክ ይጠብቅልን ቃላት የለኝም። ደስታችንን በዚህ ነው ስናጣጥም። ለአንድ ደቂቃ ፍቀድልኝና ይችን አብረን እናድምጥ።